talk about general science grade 7 based on the new curriculum in relation to or based on the Addis Ababa Education Office or Bureau. እንደምናላችሁ ተማሪዎች ዛሬ ደግሞ የጀነራል ሳይንስ የከታተያ ክፍልን ይዘን ቀርበናል። ይሄ በአዲሱ ካሪክለም የተዘጋጀ ትምህርት ነው። ይሄ አሁን የመጀመሪያው ፓርት የተዘጋጀው በአዲስ አበባ ትምህርት ጽሕፈት ቤት ወይም ደግሞ በአዲስ አበባ ትምህርት ቤቶች ስታንዳርድ ወይም ደግሞ ቴክስት ቡክ መጠቀም ነው። የሌሎች ክልሎችን ደግሞ በዚሁ መልኩ እንቀጥላለን ማለት ነው። ሰብስክራይብ ማድረግ፣ ኮሜንት፣ ሼር ማድረግ እንዳትረሱ። ሌትስ ጎ ቱ ዘ ዲቴይልስ። ጀነራል ሳይንስ ምንድነው ስንል ከዚህ በፊት በነበረው ካሪክለም ፊዚክስ፣ ኬሚስትሪ እና ባዮሎጂ የብቻ ነበር የምትማሩት የነበረው በሰባተኛ እና ስምንተኛ ክፍል ላይ። አሁን እነዚህን መርጅ ተደርጎ ጀነራል ሳይንስ ወይም አጠቃላይ የሳይንስ ትምህርት ተብሎ ከባዮሎጂ ከኬሚስትሪ እና ከፊዚክስ የተውጣጣ ትምህርትን ይይዛል ማለት ነው። እዚህ ላይ አዳዲስ ትምህርቶች ተካተውበታል። ስለዚህ ሰብስክራይብ ማድረግ እንዳትረሱ፣ ለጓደኞቻችሁ ሼር በማድረግ በቴሌግራም ግሩፓችሁ በማስተዋወቅ እንዳትረሱ ያሳሰብን። ለምን ሞር ባያችሁ ቁጥር የታየውን ነው ክፍል እየሰራ ነው የምንሄደው። ለምሳሌ 9 እና 10 ክፍል በጣም እየታየ ስለሆነ እዛ ላይ ሞር ትኩረት እናደርጋለን። ስለዚህ እናንተ ለጓደኞቻችሁ እንዲሰራችሁ ከፈለጋችሁ ለጓደኞቻችሁ ሼር በማድረግ ሊንኩን እንዲያዩና ሰብስክራይብ እንዲያደርጉ የባክላችሁ አስተዋጽኦ ታደርጋላችሁ። ስለዚህ እይታው እየታየ ሰው ካየው ተጠቅሞበታል ማለት ነው። ተጨማሪ ስራ ይዘን እንቀርባለን። እይታው ግን አነስተኛ ከሆነ ሰው አልፈለገውም ማለት ነው። ስለዚህ የተሻለ ስራ ይዘው ለመምጣት ለማያነሳሳ you have to take this responsibility or duty. Let's go. So unit 1 basic concept of science ነው በዚህ ርዕስ ላይ የምናየው። basic concept of science ሳይንስ ምንድን ነው የሚለው ከሶስት ትምህርት የተወጣጣ as I told you before it is a combination of biology, chemistry and physics. So let's talk about unit 1 basic concept of science. ሳይንስ ምንድን ነው የሚለው እናያለን በዚህ ዩኒት ላይ። በዚህ ርዕስ ላይ ሁለት ዋናዊ ሰብ ዩኒት ወይም ደግሞ ሁለት መሰረታዊ ፖይንቶች ይጠበቃል። አንደኛው the nature of science and its branches ነው የምናየው። ሳይንስ ምንድን ነው፣ ቅርንጫፎች ምን ይመስላል የሚለው እናያለን። as the second point of the unit common laboratory equipments መደበኛ የላቦራቶሪ እቃዎች ዩዝስ ጥቅማቸው፣ ሴፍቲ ሩልስ ላቦራቶሪ ላይ ምን አይነት ሴፍቲ ሩል መከተል አለብን፣ and also the procedures in science laboratories laboratories ስናከናውን it might be a chemistry laboratory, it might be a biology laboratory, it might be a physics laboratory. what are the safety rules and procedures ሂደቱ ወይም ህጉ ምን ይመስላል የሚለው ፕሮሲጀሮቹ አካሄዶችን እንዴት ይሆናሉ የሚሉትን ነገሮች ለማየት እንሞክራለን። በዋናነት ግን ሁለት ነገሮች እናያለን። ኔቸር ኦፍ ሳይንስ ኤንድ ብራንች ሳይንስ ምንድነው፣ ቅርንጫፎች ምን ይባላሉ፣ ላቦራቶሪ ኢኩፕመንት ጥቅማቸውንና ሴፍቲ ሩልስ የደህንነት So as I told you before, the main content of the unit is the nature of science and its branches በሚለው ስር ምን እናያለን። definition of science ምንድነው ዲፋይን እናደርጋለን። the branches of science የሳይንስ ዘርፎች ወይም ደግሞ ክፍሎች እናያለን። as the third point በ1.1 ላይ ሳይንስ ኤንድ ቴክኖሎጂ ምን ያገናኛቸዋል፣ ሳይንስ ምንድነው ቴክኖሎጂ እንደሚለውን እናያለን። ከዛ ቀጥሎ በዚሁ በ1.1 ላይ ሳይንቲስትስ ኤንድ ኤቲካል ዲሲፕሊንስ የሚለውን እናያለን። ሳይንቲስቶች እነማን ናቸው፣ ምንድነው ኤቲካል ዲሲፕሊን ወይም ደግሞ መከተል ያለባቸው መርሆች ምንድናቸው፣ ዲሲፕሊናቸው ምንድነው የሚለው እናያለን። at 1.2 when we reach at 1.2 we will discuss about common laboratory equipment የላቦራቶሪ መሳሪያዎች ዩዝስ ጥቅማቸው፣ ሴፍቲ ሩልስ ላቦራቶሪ መከተል ያለብን የአሰራር ህጎች ወይም ደግሞ የደህንነት መጠበቂያ ህጎች and also the procedures in science and laboratory ሳይንስ ላቦራቶሪ ስንከተላቸው የአሰራር ቅደም ተከተሎች ወይም ፕሮሲጀሮችን መመሪያዎችን እናያለን ማለት ነው። በዚህ ፖይንት የምናያለን ኮመን ላቦራቶሪ አፓራትስ ምን ናቸው፣ በላቦራቶሪ የሚገኙ መሳሪያዎች ምንድን ናቸው የተወሰኑት እናያለን። ላቦራቶሪ ሴፍቲ ሩልስ ላቦራቶሪስ መከተል ያለባቸው ሴፍቲ ማለት የደህንነት ህጎች እናያለን። and also ሳይንስ ላቦራቶሪ ሴፍቲ ሲምቦልስ and hazard ሳይንስ የሴፍቲ ሲምቦሎች ላቦራቶሪ የሚለጠፉ የሴፍቲ ሲምቦሎች ምንድን ናቸው፣ hazard ሳይኖችም አደገኛ ምልክቶች ምንድን ናቸው የሚለው እናያለን። and meanings እናያለን ትርጉማቸው። and also ስቴፕ ቱ ራይት ላቦራቶሪ ሪፖርት እንዴት ይዘጋጃል የሚለውን ፖይንቶች እናያለን ማለት ነው። ዚስ አር ዘ ሜን ኮንሴፕት ልክ ዩኒቱ አለ እነዚህን ፖይንቶች እናያለን ማለት ነው። ስለዚህ you have to ስኪል ሰራ ምንድን ነው የምንማረው የሚለው ነገር በሃይላይት አገኛችሁ ማለት ነው። so the first point the nature of science and its branches የሚለው እናያለን። introduction the word science comes from the Latin word scientia which means knowledge. ስለዚህ ሳይንስ የሚለው ቃል ከየት ነው የመጣው ነው? the word science comes from the Latin word known as scientia ከሚባለው ቃል የመጣው which means knowledge። ይሄ ደግሞ ሲተረጎም knowledge ማለት ነው። so but science is not just about having knowledge። ይሄ ማለት ግን ሳይንስ ማለት
እውቀት ብቻ ነው ማለት አይደለም ነው። ለምን እውቀት ሰው በልምድ የሚያዳብረው እውቀት አለ፣ በተለያዩ እውቀት የሚያዳብረው እውቀቶች አሉ። ስለዚህ ግን ይሄ በእነሱ አባባል ድሮ ሳይንስ የሚለው ቃል ከዚህ ቢመጣም ሳይንስ እውቀት ብቻ የሚለው ማለት ግን አይደለም። በሳይንስ ኢዝ ኖት ጀስት አባት ሃቪንግ ኖሌጅ እውቀት መኖር ብቻ ማለት አይደለም ነው። ሰዎች የመጣው ቃል ከዚህ ሳይንስ ወይም ኖሎጂ ከሚለው ቃል ቢሆንም ኖሎጂ ወይም ማወቅ ብቻ አይደለም ሳይንስ ነው። ስለዚህ ሳይንስ ምንድን ነው የምለው ሳይንስ it is a systematic method of gaining knowledge about the physical world, natural world, and the social aspect of human society. Look, the science ምንድነው ዲፋይን እንደምንባል ሳይንስ is systematic method of gaining knowledge ሲስተማቲክ መሆን መቻል አለበት። ሲስተማቲክ ስንል በስርዓት መሰረታዊ የሳይንስ ህጎችን ተከትሎ በስርዓቱ የተገኘ እውቀት ነው። እውቀቱ ስለምን ይችላል? ስለ ፊዚካል ወርልድ ስንል ስለ ዓለም ሊሆን ይችላል። ፊዚካል ጀስት የሚዳሰስ የሚጨበጥ ዓለም አለት ሊሆን ይችላል፣ ፀሐይ ሊሆን ይችላል፣ ጨረቃ ሊሆን ይችላል። ይሄ በቃ ግዙፍ ሆኖ ፊዚካል ሆኖ ሊታይ የሚችል ማንኛውም ወርልድ የዓለም ክፍል ሊሆን ይችላል። ኦር ዘ ናቹራል ወርልድ ስንል ተፈጥሯዊ የዓለም አፈጣጠርን ሊሆን ይችላል። ኦር ኦስ ኢት ኢዝ ዘ ሶሻል አስፔክት ኦፍ ሂውማን ሶሳይቲ የሰውን ማህበረሰብ ሶሻል አስፔክት ማለት ማህበረሰባዊ እውቀቶች ወይም ደግሞ ክንዋኔዎችን የያዘ። ስለዚህ ሲስተማቲክ ሜቶድ ኦፍ ጌኒንግ ኖሌጅ አባውት ስለ ፊዚካል ወርልድ፣ ስለ ናቹራል ወርልድ፣ ስለ ሶሻል አስፔክት እውቀትን ሲስተማቲክ በሆነ መልክ ዘዴ ተጠቅመን የምንሰበሰብ እውቀት ነው አስ ሳይንስ ብለን እንጠራዋለን ነው። ስለዚህ ሳይንስ ሌላ ምንድነው ስለ ኢት ፕሮቫይድስ አን ኦርደር ዌይ ኦፍ ለርኒንግ አባውት ዘ ኔቸር ኦፍ ቲንግስ ቤዝድ ኦን ኦብዘርቬሽን ኤንድ ኤቪደንስ። ሌላው ደግሞ ሳይንስ ምን ይገራል? ኢት ፕሮቫይድስ አን ኦርደር ዌይ ኦፍ ለርኒንግ። ኦርደር ማለት ቅደም ተከተል የጠበቀ የትምህርት ነው ሳይንስ ማለት ነው። አባውት ዘ ኔቸር ኦፍ ቲንግስ ስለ ነገሮች አፈጣጠር ቤዝድ ኦን ኔቸር ስለ አፈጣጠራቸው ስለ ተፈጥሯቸው ይችላል። ቤዝድ ኦን ዋት ኦብዘርቬሽን ኤንድ ኤቪደንስ። ስለዚህ ምን ይጠቀማል ነው ኦብዘርቬሽን ይጠቀማል ኤንድ ዋት ኤቪደንስ ያስፈልገዋል ሳይንስ ማለት። ስለዚህ ሳይንስ ሲስተማቲክ ሜቶድ ኦፍ ጌኒንግ ኖሌጅ ነው አንድ። ሌላው ደግሞ ኢት ፕሮቫይድስ ኦርደር ኦፍ ለርኒንግ ቅደም ተከተል። ኦርደር ማለት ቅደም ተከተል ማለት ነው። ኦርደር ኦፍ ለርኒንግ አባውት ዘ ኔቸር ኦፍ ቲንግስ ቤዝድ ኦን ዋት ኦብዘርቬሽን ኤንድ ኤቪደንስ። ማስተዋልና ኤቪደንስ መረጃ ይፈልጋል። ስለዚህ ለምሳሌ አምላክ ዓለም ፈጠረ እንላለን። ይሄ በቃ ቢሊፍ ነው እምነት ነው። ስለዚህ ይሄ ምንም ኤቪደንስ አይፈልግም። ሳይንስ ግን ለምሳሌ ዓለም እንዴት ተፈጠረ የሚለው ነገር ለማስረዳት ኢቮሉሽን የሚባል ቲዮሪ እንደዚህ ብሎ ብዙ የሚያስቀምጣቸው ነገሮች እያደረጋችሁ ትማሩታላችሁ። ወደ 12ኛ ክፍል ላይ የሚያስቀምጣቸው ነገሮች አሉ። ስለዚህ ሳይንስ ከሆነ በኤቪደንስ ማመን አለበት። አለዛ አሁን እኛ የምናምናቸው ነገሮች በእምነት የምንመራቸው ነገሮች በሳይንስ ኤቪደንስ ይፈልጋል። ሰው የተፈጠረው ከአፈር ነው እንቻለን በሃይማኖት ተቋማት ሳይንስ ይሄን ማሳየት በአፈር ሲፈጠር ካሳያችሁ አላምን የሚል ፐርስፔክሽን አለው እይታ አለው ማለት ነው። ስለዚህ ምን ማለት ነው? ሳይንስ ብዙ ጊዜ በኦብዘርቬሽን በሚታይ ነገርና በኤቪደንስ ላይ ተመሰረኮዘ ነው ማለት ነው። ሳይንስ ካን ቢ ክላሲፋይድ ኢንቱ ቱ ካታጎሪስ። ሳይንስ በሁለት ተከፍለን እናየው እንችላለን ነው። ዘ ፈርስት known as indigenous science and the second known as conventional science ብለን በሁለት እንከፍለዋለን ማለት ነው። እነዚህ ምንድናቸው? ያንዳንዳቸው let's see. This is the same. Science can be divided into two known as indigenous science and conventional science ብለን ይሄ በቀላሉ እና ስታጡ ደብተራችሁ ላይ ሳይንስ ራሱ እንደዛ አድርጋችሁ ማስቀመጥ ትችላላችሁ። በቃ ስታርጋችሁ ብላችሁ በሁለት ይከፈል ማስቀመጥ ትችላላችሁ ነው። So what are the indigenous science? indigenous ማለት it's an English term ማለት ነው። በአማርኛው አገር በቀል ወይም ደግሞ እዛው ሀገር ውስጥ የተገኙ እውቀቶች ማለት ነው፣ ወይም ሳይንሶች ማለት ነው። indigenous science is indigenous people build their empirical knowledge of their natural environment። ስለ አካባቢያቸው ሰዎች በአካባቢያቸው ራሱ ተረድተው ያሉት ሳይንሳዊ የሆነ ነገር it's known as indigenous science ብለን እንጠራዋለን። it is knowledge based on the social physical and spiritual understanding። ስለዚህ indigenous science ወይም indigenous አገር በቀል ሳይንሳዊ እውቀት የምንለው it is knowledge based on what social ባላቸው ማህበረሰባዊ ግንኙነት፣ ሰርጉ፣ ሀዘን እንደዚህ መሳሰል የምናከራቸው በእቁብ እድር whatever የምናከራውናቸው አብሮ መኖር፣ መረዳዳት እንደዚህ መሳሰሉ ሁሉ በዚህ የምናዳብራቸው እውቀቶች they are known as indigenous science ብለን እንጠራዋለን ማለት ነው። physical indigenous knowledge it is knowledge based on social physical ስነ በአካባቢያችን የሚዳሰስ ፊዚካል ማለት የሚዳሰስ የሚጨበጥ ማለት ነው። and spiritual understanding spiritual ማለት ደግሞ መንፈሳዊ ማለት ነው። መንፈሳዊ መረዳቶች እነዚህ በሙሉ በምን ይካተታሉ ማለት ነው? ኢንዲጂነስ ኖሌጅ ብለን እንጠራቸዋለን። ሀገር በቀል እውቀቶች ብለን እንጠራቸዋለን እንደማለት ነው፣ ወይም ሳይንሶች ብለን እንጠራቸዋለን። ሶ ኢንዲጂነስ ሳይንስ ኢን
incorporating local people's knowledge and indigenous perspectives ስለዚህ indigenous ሀገር በቀል እውቀት ምንድነው incorporating የሚያደርገው local people's ላይ በአካባቢ በሚኖሩ ላይ የተገደበ ነው ባላቸው እውቀት የተመለከተ ነው and indigenous perspective ሀገር በቀል የሆኑ ህዝብ ማህበረሰቡ በውስጡ ይዟቸው በሳይንስ ያልተረጋገጡ ወይንም ሳይንስ ያልደረሰባቸው ክንዋኔዎች ማለት ነው indigenous የምንላቸው በሳይንስ በሶሻል በማህበረሰቡ ላይ በፊዚካል በሚዳሰስ ላይ ስፒሪቹዋል መንፈሳዊ አንደርስታንዲንጎቹ በአካባቢ ማህበረሰብ ዘንድ ተቀባይነት አግኝተው የሚተገበሩ ሳይንሳዊ እውቀቶች they are known as indigenous science ብለን እንጠራቸዋለን conventional science ደግሞ ምንድነው conventional the second type of science ነው conventional science ነው ምንድነው የሚለው ያለው it is the system of knowledge which relies on look certain laws ህግ አለው through the application of scientific methods to a phenomena in the world around us ሌላው scientific method ይከተላል look conventional scientific approaches are commonly recognized as western science ስለዚህ conventional scienceዎች ብዙ ጊዜ የሚታወቃሉ የምዕራብ ዓለም ሳይንስ ተብሎ ይታወቃሉ ነው ስለዚህ indigenous ስንል የአካባቢ ሰዎች በአካባቢያቸው ያለውን ማህበረሰባዊ የሚዳስስ የሚጨበጥ ፊዚካል ስፒሪቹዋል መንፈሳዊ መረዳቶችን የሚጠቀሙባቸው ከሆነ they are known as indigenous science ብለን እንጠራቸዋለን whereas conventional science ብንጠራው ደግሞ system of knowledge which relies on ምን ላይ ተመርኩዞ የሚሰራ ነው ማለት ነው certain law አለው ህግ አለው scientific method ይከተላል and it is conventional scientific approaches are commonly recognized as western science የwestern ወይ የምዕራብ ዓለም ትምህርት ተብሎ ብዙ ጊዜ ይወሰዳል ማለት conventional science we'll see or discuss is why do you learn indigenous knowledge in science አሁን የምንማረው የጀነራል ሳይንስ እያልን ነው ታስታውስኮ ስንጀምር ጀነራል ሳይንስ ትምህርት ነው ጀነራል ሳይንስ እየተማረ ባለበት ሰዓት ለምን indigenous ወይም ደግሞ ሀገር በቀል እውቀቶችን መማር አስፈለገ ስንል there are two main reasons to include indigenous knowledge in the science መደበኛ ሳይንስ ትምህርት ውስጥ ሀገር በቀሎችን እንድናስገባ የሚያስገድዱ two main reasons ሁለት መሰረታዊ ምክንያቶች አሉ ነው first to increase awareness of original culture and identity indigenous ነው ሀገር በቀል ያለ ስለሆነ የማህበረሰቡ original culture and identity ያልተበረዘ ያልተከለሰ ምንም ያልተቀላቀለበት ያልተበረዘው የአካባቢውን ኦሪጂናል ካልቸር ባህልና አይደንቲቲ ማንነት ለማስረዳት ስላለብን በሳይንስ ውስጥ መረዳት ስላለብን and also secondly to integrate indigenous knowledge with western science እንደሌላው ደግሞ ምንድነው ኢንተግሬት ለማድረግ to integrate indigenous knowledge በሀገር በቀል ያሉ ዕውቀቶችን ከምን ጋር ከዌስተርን ሳይንስ ጋር ወይም ደግሞ ከኮንቬንሽናል ሳይንስ አስማምቶ ለመስራት ነው ምን ማለት ነው ይሄ ስንል ለምሳሌ እንደ አካባቢ ላይ እንደነ ሐኪም አበበች ታውቁት ይችላልላችሁ ብዙዎቻችሁ ምናልባት በሚዲያ ተከታተሉ ልጅ ካላችሁ ወይም ደግሞ ባጭሩ ጄኔራል ጠቅላላ ስናየው there might be a local traditional medicine በአካባቢው ባህላዊ ሐኪም ሊኖር ይችላል ይሄ ባህላዊ ሐኪም ለተለያዩ በሽታዎች የሚያድኑ ግኝቶች ሊኖሩት ይችላሉ ዕውቀቶች ሊኖሩት ይችላሉ ስለዚህ ይሄን ተጨማሪ ለምሳሌ ስለ ዶዝ እንዴት መስጠት እንዳለበት መጠን የመድኃኒቱ መጠን እንዴት መስጠት እንዳለበት በየስንት ሰዓት መስጠት እንዳለበት ይሄን ሳይንሳዊ መልኩ ማገዝ ይቻላል ነው ስለዚህ ሀገር በቀል ዕውቀቶችን በሳይንስ ለማገዝ ሁለተኛው ምክንያት ነው ሌላ ደግሞ ያልተበረዘ ያልተከለሰ አይደንቲቲ ማንነትና ባህልን አብሮ ሳይንስ መካተት ስላለበት we have to what include conventional indigenous knowledge in science በሳይንስ ተካታ አብሮን የምንመረባቸው ሁለት ምክንያቶች እነዚህ ናቸው አንደኛው to increase awareness of original culture and identity ያልተበረዘ ያልተከለሰ ካልቸር ባህልና ማንነትን ለማወቅ ይረዳል and also the other point to integrate indigenous knowledge with western science ሀገር በቀል ዕውቀቶችን ከዌስተርን ሳይንስ ጋር ወይም ከኮንቬንሽናል ሳይንስ ጋር አስማምቶም ለመስጠት ስለሚያስችል we have to learn what indigenous knowledge or science so extraction of medicinal chemicals from plants ለምሳሌ በምን አፕሊኬሽን ላይ the common medicinal plants used for treating and curing various diseases are ለኢትዮጵያ ለምሳሌ እጽዋቶች ለተለያዩ መድኃኒት የሚያገለግሉ አሉ ለምሳሌ ሃይጂኒ አቢሲኒካ or ኮሶ የሚባል የኮሶ ትል ያስወግዳል and eucalyptus globulus or ባህር ዛፍ ይሄ ለምች ታጠውታል ሰዎች ሌላው ኦሲመም ላሚፎሊየም
የሚባለው ደግሞ ይሄ ደማከሴ ብለን የምንጠራቸው ሳይንሳዊ ስፔሲፊክ ሳይንሳዊ ስያሜዎች ናቸው። ደማከሴ ብለን የምንጠራቸው ሰዎች ለምን ሲጠቀሙበት ነው። ስለዚህ እነዚህን ነገሮች እንዴት በሳይንሳዊ መልኩ እነዚህን እጽዋቶች እንዴት በሳይንሳዊ መልኩ ማሳደግን መጠቀም እንደምንችል እውቀት ስለሚሰጥ ኢንተግሬት ለማድረግ ባህላዊ እውቀቶችን እና ሳይንሳዊ ግኝቶችን ወደ ዌስተርን ሳይንስ ወይ ወደ ኮንቬንሽናል ሳይንስ የምናዋህደው በዚህ ምክንያት ኢንተግሬት ለማድረግ ነው ማለት ነው። ሶ the other preserving meat by adding a salt and smoked drink ይላል ደግሞ ይሄ አሁን ባህላዊ ነው። ይሄ extraction of medicines chemical from plants ከእጽዋቶች ለህክምና መጠቀም ይሄ ምንድነው አሁን indigenous knowledge indigenous science ብለን እንጠራዋለን ማለት ነው። ሌላው ደግሞ preserving meat by adding salt and smoked drink ጭስን በመጠቀም ቋንጣ ሲባል ሰምታችሁ ከሆነ ዘርዝረው ስጋ ይሰቅላሉ፣ በጭስ አማካኝነት ስጋው ይደርቃል፣ ጨው በመጨመር ስጋውን ሳይተላ ለረጅም ጊዜ እንዲቆይ ይሄ ባህላዊ እውቀት ነው። ስለዚህ ይሄንን በሳይንሳዊ መልኩ ለማገዝ ሁለቱም ማዋሃድ የግድ ያስፈልጋል። indigenous knowledge or science with the western science. the other point branches of science ነው የምናየው። ቀጥሎ የሳይንስ ብራንቾች እናያለን። ሳይንስ በስንት ይከፈላል? ሳይንስ has two major categories ሳይንስን ጠቅላላ አድርገን ስናየው በሁለት መሰረታዊ ካታጎሪዎችን ከፍለዋለን። አንደኛው ናቹራል ሳይንስ ነው፣ ሁለተኛው ደግሞ ሶሻል ሳይንስ ነው። ስለዚህ አሁን 9ኛ ክፍል 10ኛ ክፍል ሲጨርሱ 11 12 ስትሆኑ ትመርጣላችሁ። ናቹራል ሳይንስ የናቹራል ፊዚክስ፣ ማቴማቲክስ፣ ኬሚስትሪ እውቀት ያለው በናቹራል ሳይንስ እንዲቀጥል ይደረጋል። ሌላ ደግሞ የሽምደዳና ሌሎች ትምህርቶች እውቀት ያለው ደግሞ በናቹራል ሳይንስ እንዲቀጥል ይደረጋል ማለት ነው። ስለዚህ ሳይንስን ከፈለገ ስናየው በሁለት ይከፈላል፣ ናቹራል ሳይንስ እና ሶሻል ሳይንስ ብለን ከፍለዋለን። ናቹራል ሳይንስ ምን አይነት መገለጫዎች አለው ስንል ናቹራል ሳይንስ is the study of nature and natural laws። ስለዚህ ናቹራል ሳይንስ the study of what nature ተፈጥሮና ናቹራል ተፈጥሯዊ ህጎች ናቹራል ሎስን ያጠናል። the natural science it include fields such as chemistry, biology and physics። ስለዚህ ናቹራል ሳይንስ በውስጡ ምን ይዛል? ኬሚስትሪ፣ ባዮሎጂ እና ፊዚክስ ይዛል። አሁን ጄኔራል ሳይንስ ምን ማለት ነው? ሶስቱም ትምህርቶች ነው ማለት ነው። so biology is a branch of natural science which studies about living things። ባዮሎጂ ከነዚህ መካከል ደግሞ ባዮሎጂ ስለ ሊቪንግ ቲንጎች የሚያጠና ነው። ኬሚስትሪ deals with substances ስለ ሰብስታንሶች የሚያጠናው። ሰብስታንስ ነገር ምን ያጠና? ፕሮፐርቲስ ኦፍ ሰብስታንስ ያጠናል። አንድ ፕሮፐርቲ ባህሪያቸው ምንድነው? ኮምፖዚሽን ከምን ተሰሩ የሚለውን፣ ስትራክቸር ሞለኪውላር ስትራክቸራቸው ወይ ደግሞ ሞለኪውላር ቅርጻቸው ምን ይመስላል የሚለውን ያጠናል። ኤንድ ኦልሶ ትራንስፎርሜሽን እንዴት አንድ ሰብስታንስ ወደ ሌላ እንዴት ይቀየራል። ለምሳሌ ትራንስፎርሜሽን ስንል ሃይድሮጅን ፕላስ ኦክሲጅን ኢኳል ቱ ወተር ነው። ይሄ እንዴት ነው ትራንስፎርም የሚደረግ የሚለው ነገር ያጠናል። ስለዚህ ፕሮፐርቲስ ኦፍ ሰብስታንስ፣ ኮምፖዚሽን ኦፍ ሰብስታንስ፣ structure of substance and transformation of substance is studied under what? chemistry ላይ ይጠናል ማለት ነው። the third branch of natural science physics ነው። physics is the study of what? the nature of nature ነው የሚያጠናው፣ ተፈጥሮ ነው የሚያጠናው። the nature of matter ቁስ ብለን የምንጠራው ነገር matter ያጠናል። and also the study of energy በኢነርጂ ያጠናል። and also there what? ኢንተራክሽን በማተርና በኤነርጂ መካከል ያለውን ኢንተራክሽን እንዴት ኢንተራክት ያደርጋሉ፣ እንዴት ኬሚካል ሪአክሽን እንዴት ነው ወይም ትስስራቸው ምን ይመስላል የሚለው ነገር ያጠናል ማለት ነው። this is the classification of science. so science generally can be grouped into natural science and social science. then under natural science we can get biology, chemistry and physics. if አስፈላጊ ባይሆን በዚህ ማለት በሶሻል ሳይንስ ደግሞ እነ ሲቪክስ እና ሂስትሪ እና ጂኦግራፊ በዚህ የሚካተቱ ናቸው ማለት ነው። ያው እዚህ ስላልተካተቱ ሳይንስም የራሱ ፊልድ አለው ማለት ነው። so the relationships between some fields of natural science በናቹራል ሳይንስ መካከሎች ደግሞ አሁን ቅርብ ዘርዝራቸው እንደ ፊዚክስ፣ ኬሚስትሪ፣ ባዮሎጂ ብለን ነበር። በእነዚህ መካከል ደግሞ ምን አለ? ሪሌሽንሺፕ አላቸው። so there is no clear border line between the different branches of natural science በናቹራል ሳይንስ መካከሎች no clear border ጥርት ያለ ድንበር የለም። ከዚህ ወደዚህ እንዳታልፍ ይሄ ባዮሎጂ ፊልድ የሚጠናው ከዚህ ወደዚህ ደግሞ በኬሚስትሪ የሚጠናው ተብሎ ክሊር የሆነ ኖ ክሊር ቦርደር ላይን ድንበር የላቸውም ነው። ኖ ክሊር ቦርደር ላይን ቢትዊን ዲፈረንት ብራንችስ ኦፍ ናቹራል ሳይንስ። ሶ ኖሌጅ ኦፍ ናቹራል ሳይንስስ ኦቨርላፕስ ዊዝ ኢች አዘር። ስለዚህ ናቹራል ሳይንስ ላይ ያለው እውቀቶች ምን ያደርጋል? አንዳንዴ ኦቨርላፕ ያደርጋሉ። ኦቨርላፕ ማለት ነው የሆነ መስመር ላይ ይገናኛሉ ነው። ለምሳሌ እስኪ የመጀመሪያው ፊዚካል ሳይንስ ኦር ፊዚካል ኬሚስትሪ የሚባል ነው። ፊዚካል ሳይንስ ኦር ፊዚካል ኬሚስትሪ it is chemistry and physics. it is the combination of chemistry and physics knowledge are studied as a subject. በሁለቱ በኬሚስትሪና በፊዚክስ መካከል የሚጠና ፓርት ነው as under physical science or physical chemistry ብለን እንጠራዋለን ማለት ነው። በሁለቱም ማጥናት አስፈላጊ ነው። ጉዳዩ በኬሚስትሪም በፊዚክስም የሚያገናኘው አንድ ላይ የሚያገናኛቸው ነገር ካለ በምን ስር እናጠናዋለን ነው? ፊዚካል ሳይንስ ወይ ነው ፊዚካል ኬሚስትሪ እናጠናዋለን ነው። ዛዘር
it is the study of properties of materials and their interaction ይሄ ደግሞ property of materials ማለት የቁሶችን ባህሪ ያጠናል and also their interaction በህብረታቸው ያለውን ትስስር ወይ መስተጋብር ምንድን ነው ምን ያገናኛቸው የሚለው ነገር ያጠናል ነው። ስለዚህ እዚህ ሁለት እውቀቶች አሉ። የኬሚስትሪ እና ፊዚክስ እውቀት የሚያስፈልግ ጥናት ሲኖር it is studied under physical chemistry or physical science በሚለው ስር እናጠናዋለን ማለት ነው። So the other point is the second relationship biophysics. No, biophysics, as the name indicates, bio means life, physics means it's nature. So ይሄ ደግሞ እንደሚያጠናው a combination of biology and physics. Biophysics ሁለቱ መካከል የሚገኘው it is the study of physical phenomena. Physical phenomena ስንል የአንድን ቁስ ተፈጥሯዊ ባህሪ ያጠናል and physical process እንዴት ይከናወናል in what living things ህይወት ባላቸው ነገሮች እንዴት የሚከናወነው የሚለው ነገር ያጠናል ማለት ነው። ስለዚህ ለምሳሌ ስፔስ ላይ መውጣት ሊሆን ይችላል። ሉክ ስፔስ ላይ ወጥቶ ጨረቃ ላይ ያጠና ይችላል። ስፔስ ላይ ጨረቃ ሲያጠና እዛ ላይ ላይፍ የለም ወይስ አለ የሚለው ነገር ማጥናት ከፈለገ ሉክ ላይፍ አሁን የባዮሎጂ ፓርት ነው። ስፔስ ደግሞ ሙን ደግሞ የፊዚክስ ሳይንስ ነው። ስለዚህ ሁለቱን አዋህደን ባዮፊዚክስ ብለን እንጠራዋለን ነው። ለምሳሌ ሰውነታችን ውስጥ ፈሳሽ ደም አለ አይደለም? ደማችን ሰውነታችን ውስጥ ሲሽከረከር በምን ያህል ስፒድ ነው ይሄ ደም ሲሽከረከር ያለውን ነገር የሚያጠና ከሆነ ስፒድ በፊዚክስ ይጠራል። ደግሞ ህይወት ያለው ክፍል ስለሆነ በባዮሎጂ ይጠናል ማለት ነው። ስለዚህ if the thing is studied under under physics and biology known as it's studied under biophysics ላይ ይጠና ማለት ነው። the other as the name indicates biochemistry ነው። the third biochemistry bio means life ነው። ኬሚስትሪ ደግሞ ትራንስፎርሜሽን ኔቸር እነዚህ ፕሮፐርቲ የሚያጠና ስለሆነ ኬሚካሎችን በህይወት ባለው ላይ ያላቸውን ተጽዕኖ የሚያጠናክሩ ስለሆነ ባዮኬሚስትሪ ብለን እንጠራለን። ስለዚህ biochemistry is combination of biology and what? Chemistry. It explores the chemical process within and related to living organism. ኬሚካል ሪአክሽኖች ህይወት ባለው ነገር ውስጥ እንዴት ይከናወናሉ የሚለውን ነገር ያጠናል ማለት ነው። It involves the study of chemical reaction in living things. The study of chemical reaction with what? in living things በህይወት ባላቸው ነገሮች መካከል ህይወት ኬሚካል ሪአክሽን እንዴት ይከናወናል የሚለው ነገር ያጠናል ማለት ነው። look the relationship between some fields of natural science. Here is chemistry, here is physics, here is biology, here is what? natural science ሴንተር ላይ ይታያቸዋል። ሶስት የሚገናኛሉ ማለት ነው። እዚህ ፓርት ይሄ ናቹራል ሳይንስ ነው። በባዮሎጂ እና በኬሚስትሪ መካከል ባዮኬሚስትሪ ብለን እንጠራዋለን። በኬሚስትሪ እና በፊዚክስ ፊዚካል ኬሚስትሪ ብለን እንጠራዋለን። በፊዚክስ እና በባዮሎጂ ደግሞ ባዮፊዚክስ ብለን እንጠራዋለን። ይሄ በሁለቱ መካከል ያለው ሪሌሽንሺፕ ነው ባዮፊዚክስ። እዚህኛው ያለችው ደግሞ ፊዚካል ኬሚስትሪ፣ እዚህኛው በባዮሎጂ እና በኬሚስትሪ መካከል ያለችው ኤሪያ ደግሞ ባዮኬሚስትሪ ብለን እንጠራዋለን። ይሄ ባጭሩ እንድትይዙት ይረዳችኋል። is the end of today's class. In next class we will talk about the science and technology. Until then, have a nice time. Bye bye.